በማናጀር ተወካይ ስር የሚገኙ አትሌቶች ለአሰልጣኞችና ለክለቦቻቸው አስቸጋሪ እየሆኑ እንደሚገኙ አሰልጣኞች ተናግረዋል። በኢትዮጵያ አትሌቲክስ ፌዴሬሽን ስር የሚገኙ 30 የሚደርሱ ማናጀሮች የሚገኙ ሲሆን በእነሱ ስር የሚገኙ የማናጀር ተወካዮችም ዓለም አቀፉን መስፈርት ተጠብቀው እንዲሰሩም በፌዴሬሽኑ በኩል አቋም መያዙ ተነግሯል። በጉዳዩ ላይም ተጨማሪ ዘገባ ይዘናል። በአትሌቲክስ ላይ የተሰማሩ ሰልጣኞች መቀመጫቸውን ውጭ ሀገር ባደረጉ የአትሌት ማናጀሮች ውድድሮችን ይካፈላሉ። እነዚህ ማናጀሮች ደግሞ ሀገር ውስጥ የሚገኝን ግለሰብ በመወከል ግለሰቡ የማናጀር ተወካይን ስም በመውሰድ አትሌቶችን የሚቆጣጠርበትና የአሰልጣኝነት ስራን በመውሰድ አሰልጣኝ የሚሆንበት አጋጣሚ ይስተዋላል። ክለቦች አትሌቶችን በሀገር ውስጥ ውድድር መካፈል አለባቸው የሚል ግዴታ ቢያስቀምጡም በማናጀሮችና በማናጀር ተወካዮች ምክንያት አትሌቶች በየጊዜው የውጭ ውድድር ላይ ይካፈላሉ። ይህም በአትሌቶች በክለቡና በአሰልጣኙ በኩል አለመግባባትን እየፈጠረ ስለሚገኝ ሁሉም ባለድርሻ አካላት መነጋገር አለበት ሲሉ ለአሻም የተናገሩት በኢትዮጵያ ንግድ ባንክ የመካከለኛ ርቀት አሰልጣኝ የሆኑት ኢንስትራክተር ንጉሴ አደሬ ናቸው። እንግዲህ ማናጀር ያው ተወካዮች ናቸው። በእኛ ሀገር ያሉ ማናጀሮች ተወካዮች ናቸው። ማናጀር ምንድን ነው? ስራው ውድድሮችን ያዘጋጃል። ልጆችን አንዳንድ ጊዜ አንዳንድ ማናጀሮች ከአሰልጣኙ ጋር እዛው ክለባቸው እየሰሩ በውድድር ጊዜ የውጭ ውድድሮቹን ታርጌት ያደረገ ስልጠናዎች እየሰጡ በመነጋገር የሚሰሩ ማናጀሮች አሉ። ሌሎቹ ማናጀሮች ደግሞ አትሌቶቹን በሙሉ እነሱ ጋር ይወስዱና ክለብ ጋርም ለመስራት በጣም ይቸገራሉ። ወደዛም ደግሞ ሁል ጊዜ ማናጀር ጋር በሚባልበት ጊዜ ደግሞ ክለቦች አትሌቶቻቸውን በፈለጉበት ጊዜና ባሉት አገር ውስጥ ባሉት ውድድሮች ጊዜ መጠቀም አለበትና ይሄ በጣም ሊታሰብበት የሚገባ ነው። ተስማምቶ ተቀራርቦ የክለቡ አሰልጣኞች እና ማናጀሮች መነጋገር ያስፈልጋል። ምክንያቱም ለአንድ አላማ የምንሰራ እስከሆነ ድረስ ተነጋግረን ወደ ክለብም መጥቶ መስራት ይችላሉ። እዛ ጋም ያለውን ነገር በንግግር ሲሰራ፣ በስምምነት ሲሰራ ውጤት ሁሉ ያማረ ይሆናል የሚል ሀሳብ ይኖረኛል። የአትሌት ማናጀር ማለት ለአትሌት ውድድሩን የሚያዘጋጅ እውቅና ያለው ቢሆንም ኢትዮጵያ ውስጥ ግን ይህ ሀሳብ ውድቅ ሆኖ ማናጀሩ አሰልጣኝ የሚሆንበትና ከአትሌቱ ጋር አለመግባባቶች የሚፈጠሩበት ሁኔታ እየተስተዋለ እንደሚገኝ የነገሩን ደግሞ በፌዴራል ማረሚያ ቤቶች የመካከለኛ ርቀት አሰልጣኝ የሆኑት ዋና ኢንስፔክተር ወንድዬ ደሳለኝ ናቸው። አሁን ክለብ አለ፣ አትሌት ይቀጥራል፣ ያስተዳድራል። ልጁ የሚሰራው ማናጀር ጋር ነው። ከተባለ ለክለብ አሮጠም የማለት ነገሮች ይመጣሉ። ቀጥታ ማናጀሮች የምታዘዝ ነገር በቃ ቢዝነስ ኦሪንትድ ብቻ ይሆናሉ እና እኒህን ነገሮች ማናጀሮች በማናጀር ሆኖ ተወካይ ሆኖ ማናጀር ሆኖ የሚሰሩ ሰዎች ከክለብ ጋር ኮንታክት አድርገው ነገሮቹ ልጆቹን በቃ ክለባቸውንም በአግባብ እንዲያገለግሉ ክለብ እኮ ማለት ሀገር ማለት ነው። ያው ክለቦች ሲኖር ነው የአገሪቱ ፌዴሬሽን የአገሪቱ ስፖርት እየተጠበቀ የሚሄደው። ስለዚህ እነሱም ከክለብ ጋር ተች እያደርጉ ለክለቦቻቸውም እንዲወዳደሩ እነሱም ጋር አግባብ ያለው መስመር ይዘው የተሻለ ስራ እንዲሰሩ ነው መደረግ ያለበት ብዬ ነው የማምነው እንጂ እኔ ማናጀር ይውጣ የሚል የለኝም። አትሌቱም ክለቡን አይታዘዝም የሚል እንትን የለኝም። ግን ሁለቱም 50-50 መናበብ መቻል አለባቸው ብዬ አስባለሁ። የቀጠረበው ክለቡ ነው፣ ለክለቡ መወዳደር አለበት ልጁ። ማናጀሩ አለ። ማናጀር ማለት በመሰረቱ በእኛ ጋር የስልጠና ሜቶዳችን ነው እንጂ እኔ እስከማውቀው ድረስ ማናጀር ማለት ለልጁ ውድድር ፈልጎ ማኔጅ የሚያደርግ ነው በቃ ወር ላይ ዓለም ላይ ለልጁ ውድድሮችን ሰች አድርጎ ያንን ልጅ ባይደብልፍ በሌላ ውድድሮች የሚያስገባ የሚያወዳድር ነው ማናጀር ማለት። ኮችንግ ማለት ስልጠናውን ፕሮሰስ የሚያደርግ ስልጠናውን የሚሰጥ ነው። ልዩነት አላቸው። እኛ ጋር ማናጀርም አሰልጣኝ የሚሆንበት ሁኔታዎች አሉ። ያ ከቻለው ሊሆን ይችላል ዳዝን ማተር። ግን የስራ ተግባራቸውና ሂደታቸው ይሄ ነው እስከማውቀው ድረስ። ግን ዴፊኒትሊ በአጠቃላይ ሰመራይዝ ሳደርገው አትሌቶች ለክለቦቻቸው መታዘዝ አለባቸው። ክለቦቻቸውን መነሻቸው ምንም ሳይኖረው እኮ ክለቡን የቀጠረው ደሞዝ የሰጠው ክለቡ ነው። ስለዚህ ያን ክለብ ቢውሎ ዛሬ ሳንቲም ስላገኘ ወይም የሆነች ነገር ስላገኘ ማናጀር ጋር ብቻ ሂዶ ክለቡን አታዘዝ ማለት እኔ አግባብ ነው እያለም ነው። ግን ሁለቱም 50-50 አድርገው አጣጥመው ቢሰሩ የተሻለ ነገር ይፈ ለፌዴሬሽኑም ቀላል አይደለም። ይሄ ስራው ለፌዴሬሽኑም ለክለቦችም ለማናጀሮችም ቀላል አይደለም። በጣም ከባድ ስራ ነው። በጣም ከባድ ስራ ነው። ግን ቢሆን ተዋይቶ ተመካክሮ ማንም ማንንም ችግር ሳይፈጠር ወይም ሳይወነጃጀሉ እነዛ ነገሮች ውስጥ ገብተው በቃ ዲሲፕሊን ባለው ነገር መርህ ባለው ነገር ቢያደርጉት የተሻለ ነው ብዬ አስባለሁ። ፌዴሬሽኑም እዚህ ውስጥ ኢንቮልቭ አድርጎ ክለቦችንም ማናጀሮችንም በቃ ጥሩ የሚተዳደሩበት ነገር እንዲያዘጋጅ የተሻለ ነው ብዬ አስባለሁ። በኢትዮጵያ አትሌቲክስ ፌዴሬሽን እስከ 30 የሚደርሱ ማናጀሮች ህጋዊ ሆነው እየሰሩ የሚገኙ ሲሆን የማናጀር ተወካዮችን በተመለከተ የኢትዮጵያ አትሌቲክስ ፌዴሬሽን ዓለም አቀፉን መስፈርት አሟልተው እንዲሰሩ አቋም መያዙን የፌዴሬሽኑ ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ ተናግረዋል። ተወካይ የነዛ የማናጀሮቹ ተወካይ ናቸው። እነዚህ ተወካዮች አሰልጣኝም
እንደ ተወካይነታቸው ደግሞ በስሩ ያሏቸውን በማናጀርነት እዛ ያሉት አትሌቶቹን የያዙ ማናጀሮች በዛ ስራ የተካተቱበት እነሱ የሚያሰለጥኑበት ሁኔታዎች አሉ። ነገር ግን ይሄ የሚለይበት ሁኔታዎች አሉ። ማናጀሮች በለን በዘለማድ ማናጀር የምንላቸው ኢትዮጵያኖች ሆኖ ትውልደ ኢትዮጵያኖች ሆኖ ነገር ግን ለማናጀሮች እንደ ውክልና እዚህ ሀገር ውስጥ የሚሰሩ አሉ። እሱ ማናጀር ሌቭል በትክክል የተሰጣቸው ሳይን ውክልና ከማናጀሮች ውጪ ካሉት ማናጀሮች ወስደው እዚህ በውክልና የሚሰሩ እንጂ ማናጀሮች አይደሉም። ስለዚህ በዚህ አንግል እነሱ የሚለዩበት አሰልጣኝ ሆኖ በአሰልጣኝነት ውስጥ ተካተው ነገር ግን ማናጀር የምንለው ነገር መስፈርቱን ጠብቆ በአለም አቀፍ ደረጃ የሚሰጣቸው ሰርቲፊኬት አሁን ለዚህ ለአሰልጣኞች ደረጃን ሰጣለን እንደምንለው አለም አቀፍ በማናጀርነት የሚሰጣቸው የማናጀርነት ሌቭልና አፍቃድ አለ። ችግሮቹ እንደ ችግር ብለን የምናነሳቸው ነገሮች አትሌቶች እነዚህ ተወካይ የሚባሉ የማናጀሮች ተወካይ የሚባሉ አሰልጣኞች በአሰልጣኝነት ስለምናቃቸው እንግዲህ ያው ደረጃ ልንሰጣቸው ነው። እነዚህ አሰልጣኞች ነገ ተነጎዳ ውክልና የማናጀርን ውክልና ይዞ ሲመጋዊ ውክልና ይዞ ሲመጡ ወክልናቸውን ተቀብለን እዚህ አትሌቶቹን ትሪት የሚያደርጉበት ሁኔታ ይመጣሉ። አሊያ ደግሞ ማናጀር ነን ብለው ዓለም አቀፍ ላይ ፍቃዱን አውጥቶ መስራት አለባቸው የሚል አቋም አለው እንደ ኢትዮጵያ አትሌቲክ ፌዴሬሽን ማለት ነው። ስለዚህ ችግሮች የሉም ማለት አይቻሉም። እዛ ስር የሚገቡት አብሶ ከአትሌቱ ጋር ያለው አታችመንት በአመት ውስጥ አንድ አትሌት ስንት ጊዜ መሮጥ አለበት አብሶ በማራቶን አንድ አትሌት ከሶስት ያላነሰ ከበዛ ሶስት ማራቶኖች መሮጥ አለበት ተብሎ ነው የሚደነገገው። በብዛት በድግግሞሽ የሚሮጡበት ሁኔታዎች አሉ። ይህንን ሼፕ አድርገን መስመር የምናስይዝበት ሁኔታዎች ይኖራሉ ማለት ነው።